ያው ተመልካቾቻችን እንግዲህ ቡና በታሪክ ተለዋውጠናል። እሷ ታሪኳን ልታጫውተኝ ነው፣ እኔ ደግሞ ቡና እያፈላሁ ነው። እንግዲህ ፈንዲሻ ባስዛችሁ ደስ ይለኛል። ደግሞ ይሄው በጣም ያዝናናኝ አባትሽና እናትሽ የተገናኙበት መንገድ በጣም አስገራሚ ነው። የተገናኙበት ማለት ነው፣ የት ነበር የተገናኙት? የአስመራ ጦርነት መሀል ላይ ነው የተገናኙት። እና ያው እሷ የወታደሮች ምግብ አብሳይ ሆና ነው የሄደችው ወደ ውትድርና ማለት ነው። አባቴ ደግሞ በዛ መሀል ወታደር ነበረ። እና በዛ መሀል ላይ ነው እኔ የተወለድኩት። የተገናኙት ውትድርና መሀል ላይ ነው። እኔ ደግሞ በጦርነት መሀል ላይ ነው የተወለድኩት። ተረግሼ ማለት ነው። አባቷ ጀግና ነው። አንቺ ቀን ለጠላት ትኩሳል፣ ማታ ቤት ትኩሳል፣ ተኩስ በተኩሳል። የት ነው የተወለድሽው? አስመራ። ወደ አዲስ አበባ በስንት ዓመትሽ መጣሽ? የተወለድኩት አስመራ ነው። የመጣሁት በስድስት ወሬ ነው። ያው ልጅ ይዘህ እዛ ማለት መስራትም አትችልም መሰለኝ እና እሷ እኔን ይዛ በስድስት ወሬ ወደ አዲስ አበባ መጣች እና ስደተኛው መድኃኒዓለም አካባቢ ተከራይታ መኖር ጀመረች። ከዛ በኋላስ ምንድን የተፈጠረው? አባትሽ አልመጣም ነበረ? ከዛ በኋላ እሱ ጦር ሜዳ መሀል ላይ የቀረው፣ እኛ ደግሞ እሱን ትተነውድ ነው። በስድስት ወሬ እኔ ህፃን ነበርኩኝ ይዛኝ የመጣችው። በዛ መሀል ተለያየም ማለት ነው። ከስንት ዓመት በኋላ መጣ? ከዛ አባትሽ ያው የመጣው ከዛ ከስድስት ዓመት በኋላ ማለት ነው። ከስድስት ዓመት በኋላ ለምን የመዋለ ህጻናት ተማሪ ነበርኩ። አዎ መጥቶ ለአንድ ሳምንት ያህል አብሮን ነው የቆየው። ከሳምንት በኋላ ግን ጎጃም ቤተሰብ አለኝ፣ ቤተሰቤ ልጠይቀው ብሎ ነው ወደ ጎጃም ሄደው። ከሄደ በኋላ አልተመለሰም። ምን ያህል አመት ሆኖ ማለት ነው ከዛ ጀምሮ ማለት ነው? አሁን አመቱ በእርግጠኝነት ባላውቀውም እኔ እድሜ አሁን 38 ዓመቴ ነው። እና ከስድስት ዓመት እስከ 38 ዓመት በኋላ ተገናኝተን አናውቅም፣ ተያይተንም አናውቅም። እና በተስፋ ነው ያለሁት ይመጣል እያልኩ ከዛሬ ነገ እኔም እየጠበቅኩት ነው ያለሁት። እና እሷ እንኳን ያው እየጠበቀችው ባለችበት ሰዓት ላይ ድንገት ታመመች። የአስራ ሁለት ዓመት ልጅ እያለሁ ነው ያረፈችው። እኔ እምባዬ የመጣኝ እናትሽ አባትሽን የጠበቀችበት መንገድ ተከራይታ እሱ ይመጣል ብላ ለትዳር አጋር ሲመጣላት ባል ሲመጣላት አላገባም ስትል፣ እስኪ እሱን አጫውሽ። አዎ በጣም ትጠብቀው ነበር። ተስፋዋ እኔ ላይ ነው አሁን አርፎ ያለፈችው። እውነት ለመናገር ቤት እንኳ ስትከራይ ማለት ነው አይ ይመጣል እያለች ዞር እያለች ትንሽ ብዙ ርቃት ትሄድም ከስድስት ኪሎ ከስደተኛው መድኃኒዓለም አጠፍ ብላ መነን ትምህርት ቤት ፊት ለፊት ነው የገባችው። ኢቨን እቃ እንኳ ስታጓጉዝ በእጇ እየተሸከመች ጎረቤት እንዲያግዛት ታደርግ ነበር። ያ ማለት ጎረቤት ቤቴን ካየው ነገ ቢመጣ እንኳን የሚያውቀው ያን ግቢ ስለሆነ ይዘውት ይመጣሉ ቤት ድረስ የሚል ተስፋ ሁላ ነበራት። እሱን እየጠበቀችው ለረጅም ጊዜ ያው ቆይታ አረፈች ማለት ነው። እሷም ታም 12 ዓመት ያህል ጠበቀችው ማለት ከ6 ዓመት እስከ 12 ዓመት የ12 ዓመት ህፃን እያለው ነው ያረፈችው። እና ብዙም ስለ እሱ የምትነግረኝ ነገር የለም፣ ግን ይመጣል የሚለው ተስፋው ነው ያላት። ያውቀዋል፣ አካባቢውን ያውቀዋል፣ ይመጣል። ከጦርነት መጥቶ ስላየኝ ከሀገሩ ላይ መጥቶ ማየት ምንም አይከብደውም ነው። አባትሽ ሲመጣ አንቺ የት ነበርሽ? ትምህርት ቤት ነበርሽ ወይስ? ማለት ህጻናት ትምህርት ቤት ነበርኩ። እና በጣም ደስተኛ ሆኜ እንዴት እየዘለልኩ አባትሽ መጣ ብላ ይዛኝ ስትወጣ አላመንኩም በቃ። እና እየዘለልኩ በቃ ትቻት ለቅቅያት ማላቁ ለቅቅያት እየፈነጠስኩ እያለችኝ እና ቤት ስደርስ በቃ ትሆኝ በቃ ቆንጅዬ ነው፣ ረጅም ነው፣ ወጣት ነው። ያ በቃ ደስ ይላል። ተጠመጠምኩበት፣ አቅፌ ሳምኩት። ማን ነው ስሙ? ጥላሁን። ጥላሁን ማን? ጥላሁን ገረመው። ጥላሁን ገረመው። ጥሌ እርግጠኛ ነህ? ጥሌ የት ነህ ያለው ነው አሁን ጥያቄው። ጨዋታ ጥሌ የት ነህ ነው። ከጦርነት መሀል ላይ ፈልገህ መተሃል። እንግዲህ አሁን ደግሞ ሀገር ላይ በእውነት በህይወት ካለ እየጠበቅኩ ነው። እኔ አንድ የበኩር ልጅ ሰብለ ጥላሁን ገረመው እባላለሁ። ናና እኝ ካለ በህይወት ያው በህይወት ከሌለም እንግዲህ ሰው ልጅ ዕጣ ፈንታው ብዙ ነው እና ቤተሰቦቹም ወንድም ካለው እህትም ካለው የቻለ መቶ ቢያይ
ህፃን ስለነበርሽ ቤተሰቦቹንም አልተዋወቅሽም። ምንም የምናውቀው ነገር የለም። አንቺ ግን አዋቂ ከሆንሽ በኋላ አባትሽን ለማግኘት ሙከራ አላደረግሽም? አላረኩም። ለምን? እኔም ደግሞ እንደሷ በልጅነቴ ነው የወለድኩት። ልጅ እያለሁ ስለወለድኩ ህፃን ነበርኩኝ። ልጆቹን ለማሳደግ ነው በቃ ሯሯጤ ነበረው። እና በስደት ሀገር የሚኖርኩት ብዙ አመት ነው። በስደት ኖረሻል? አዎ፣ 7 አመት ያህል እዛ ስለኖርኩ ምንም እሱን ለመፈለግ በእርግጥ እዛ ያለው ፌስቡክ ላይ ኢንተርኔት ላይ ምናምን ፍለጋ አድርጌያለሁ፣ ሊሳካ አልቻለም። በአንድ አጋጣሚ ግን አንድ የሚያውቀው ሰው ከኛ አካባቢ ነው እስኪፈልግ ይችላል ያለች ሰው ነበረ። ምንድን ነበር አጋጣሚ? አይና ለማ አባተ ባለቤት እንደግ ይባላል እና አድራሻ አግኝቼ ነበር። ፎቶዎች መሀል ላይ ተጣብቆ የሆነች ትንሽ የወረቀት ናት ሰጥቼው ነበር። ያንን አድራሻ ይዞት ሄዶ እፈልግሻለሁ ብሎ ነበር። በቃ የኛ አካባቢ በጣም ቅርብ ነው ለሱ፣ ወረዳ 8 ይባላል፣ ቅርብ ነው አካባቢ ብሎ ነበር። ያው አልተሳካለት። ማን ነበር ሰውየው ስሙ? እንደግ ታምሩ ይባላል። ቻላቸው ታምሩም ሊረዳኝ ብዙ ፈልጎ ነበረ። ወንድሙ ነው። እሺ። እና በአጋጣሚ ሆኖ አዲስ አበባ የሉም፣ እነሱ አሜሪካ ነው የሚኖሩት። እድሉ አልተመቻቸም እንጂ አሁን የነሱ አካባቢው ቢታወቅ የእሱ የመገኘት አድቫንቴጁ ቅርብ ነው ብዬ አስባለሁ። ግን ጎጃም ነው አካባቢ? አዎ፣ ጎጃም ነው። እንግዲህ አገር ውስጥ ያለ ጎጃም። በመላው ዓለም ያላችሁ ተመልካቾቻችን ይህንን ቪዲዮ ሼር ማድረግ ነው ከእናንተ የሚጠበቅባችሁ። ሼር አድርጉት፣ በፌስቡክ በቲክቶክ በሁሉም ሶሻል ሚዲያ ባላችሁ ሁሉ ሼር አድርጉት፣ ተባበሩን። ከዛ ደግሞ ደስታቸውን ድጋሜ ለማየት ያብቃል። እንግዲህ በእርግጠኝነት ይገኛል የሚል ተስፋ አለኝ። እኔም ደግሞ አሁን ኢቤስ ላይ በሚታየው ነገር በጣም ተስፋዬ እየበዛ መጣና ውስጤ የሚሰማኝ በጣም ትልቅ ደስታ ነው። ሚዲያ ላይ የጠፉ ሰዎች ሲገናኙ ሳያቸው በ40 ዓመታቸው እየተገናኙ ካየው የኔም አባት ይገኛል፣ በቃ እውነት ካለ በህይወት ይገኛል ብዬ አምኛለሁ። አሁን አቶ ጥላሁን ገረሙ ይሄን ነው የሚመስለው። አዎ፣ ቆንጅዬ ነዋል። ምን አፍንጫውን ይዞብሽ ነው የሄደው? በቃ አዎ፣ ይሄ እንዳለ ስልክ ያለ። አዎ፣ አለባበሱ በጣም ነው የሚያምሩ። አዎ፣ ዝንጥ ያለ ነው። አየሁ አይደል? ጫማው ምናምን በቃ ጦር ሜዳ መሀል ላይ የተነሳ ፎቶ ራሱ አይመስልም። ፎቶ ደስ የፀጉሩ አቆራረጥ አዘናጭ አባት ነው ያለኝ። ቡናችን እየደረሰ ነው። ዘብሊ ቡናችን እየደረሰ እንጠጣለን። ቡና በጣም የእንትን ነው፣ የጅንካ፣ የአርባ ምንጭ፣ የመቂ ቅልቅል ነው ማፈላው። ዝግዝ ሳፈላ የሚገርም ቡና ነው። እንግዲህ ጣዕሙን ትቀምሸዋለች። ወደኛ ቡና ነው። የጥላሁን ገረመው ቤተሰቦች የት ናችሁ ነው? ሰብሰብ በሉ የጥላ ቤተሰብ። እውነት ነው። ኧረ ዘብሊ እውነት ነው። ከፍ ስትይ ማዘር እንደዚህ አድራሻ ልትነግርሽ እዚህ አካባቢ ነው ብላ ስለሱ አትነግርሽ ነበር? አንዳንድ መረጃ የምትፈራ ይመስለኛል። አባቴን እያልኩ እንዳልጠይቃት ብትጠይቀኝ ምን መልስላታለሁ የሚል መልስም ስለሚመጣ አታነሳም። ምንም ስለሱ አታወራኝም። ለምን እንደሆነም አላውቅም። ለስራ ነው የሄደው ይመጣል። ይህንንም አይምሮዬን ያሳመንኩት ምክንያቱም በዛ ሰዓት ላይ ያለው እንደዛ ነው። ማር ነግዳለው መጣለው ብሎ ነው ሄደው። ዘብልዬ እስኪ በደረቁ ደግሞ ሁለተኛ ዙር ፈንዲሻ ሄድ፣ ሁለተኛ ዙር ፈንዲሻ። አመሰግናለሁ። እሺ ካሜራማን፣ አንቺን እዚህ ልብላለች። ይ ችግር የለም። ቅድም አያያዟን አየሁት። አይ አይ ቅ ቅረች። እሺ ዝም ብለሽ ልጅም ሰብ አይ ቅድም ሳየዋ ነው እንዲያርገው ትጅጋ ለመፈለግ የሚያግዘሽ እህት ወንድም የለሽም? እንዲ የለኝም። እናቴ እሱን በመጠበቅ ያው ብቻዬን ነው የቀረሁት። ሌላ እህትም ወንድምም አልወለደች። ከሌላ አግብቻ አልወልድም ብላ አልወልድም። አዎ። እና ምናልባት ግን አሁን እሱ በህይወት ኖሮ ወይ ከጦር ሜዳ ከመሄዱ በፊት ወይ ደግሞ ከጦር ሜዳ ተመልሶ ሌላ ህይወት ካለው ያው ህይወቱን መበጥበጥ አልፈልግም። ግን እህት ወንድም ካለኝ ያው ብተዋወቃቸው እጅግ በጣም ደስ ይለኛል። ጥላሁን ገረመ የሚባል አባት ያላችሁ ወንድምቶቻችን እንግዲህ ሰብልዬ እህታችሁ ናት። ምንም አረጋይጫል። አንዴ ተወልደናል። የጥሌ ልጅ አንዴ ተወልዳለች። አሁን ትዳርሼ
የወልጄ የሶስት ወንዶች ልጆች እናት ነኝ። የሶስት ወንዶች አሰመርሽበት ወንድ እናት። አዎ እናት። አያት እንግዲህ ልጆቼ ማየት ይፈልጋሉ። ያው እንግዲህ ካለክ በህይወት ከተደበክበት ናና የን ነው ወይ ደሞ መተን እንድናይክ እድሉን አመቻችልን። ልጆችሽ ምን ይላሉ? አያታችን ቢመጣምና ይላሉ እንዴ? እንዴ በጣም በቃ ይጠይቃሉ። የት ነው? ለምን አፈልግም? ለምን አትሄጂም? ጥያቄያቸው ሁሌም ነው። ያው እንግዲህ እግዚአብሔር ከረዳኝ እንግዲህ ደሞ ማይቀር ነው። ቡና ቡና። እሺ ቡና ጎሪያስኩ ካረል አይደል? በስኳር እንደጫ? አዎ በስኳር። ስንት ማንካ ያርግልኝ? ሁለት። እውነት አያያዝ ልዩ ነው። እንዴ አንቺ ነይ ለእናቴ ቡና ፈላላት ነበር። ኧረ እናቴ ታዝዤኝ ያደግኩት እውነት። እናቴን በጣም ነበር የምታዘዛት። በፍጹም ዛሬ አትነሽ። ኧረ ተይ ሰብይ ተይ። ኧረ ወይ ኧረ ወይ አማን ሰው ኮፊ ሚል አዲስ ብራንድ ያስፈልገኛል። ቡና ማለት ነው አማን ቡና። ለስማም ልዩ ነው በጣም እውነት አማን። ታዲያስ ቀኑን አማን አድርገው እንዲጀምሩ አማን ቡና ነው ቆንጆ። ምን ማታቀውን ዘራን ልዩ ነው የሚሆነው እውነት አማን ኮፊ በቅርብ ጊዜ። ተመልካቾቻችን እንግዲህ ሰብልዬ ታሪኳን አካፍላናለች። ባገር ውስጥም ባገር ውጭም ያላችሁ እባካችሁን እባካችሁን ሼር አድርጉት። አይዞሽ ብለህ ከጎን ቆመህ ይህንን ስራ ከልብህ እንደዚህ ለመስራት ስላበቃ እድሜና ጤና ይስጥ። አመሰግናለሁ። በጣም አመሰግናለሁ። ይህንን ለብዙ ሰው አድርሱልን። ሰብሊ እንግዲህ አባቷን አግኝታ ልጆቿም ደግሞ አያታቸውን አግኝተው በደስታ ድጋሚ ሌላ ቪዲዮ እንሰራለን ብዬ ተስፋ አደርጋለሁ። ስለምታግዙን ሼር ስለምታደርጉልን እጅግ እናመሰግናችኋለን። እግዚአብሔር ያክብርልን አብራችሁን ስለነበራችሁ።